ያምሮ እድገት ውስንነት ያላቸውን ታዳጊዎች ከማህበረሰቡ ጋር ወጥቶ እንዲቀላቀሉ በማሰብ ነበር በወላጆች አማካኝነት የተመሰረተው ይህ ማህበር ታላቁ ሩጫ በኢትዮጵያ ባለውለታችን ነው የሚሉት ማህበሩ አባላት ለ23 ዓመታት አንድም ጊዜ ሳያስተጓጉሉ ሁሉንም ሩጫዎች ሮጧል ግንዛቤ ለማስጨበጥና መልእክትን ለማስተላለፍ ታላቁ ሩጫ በኢትዮጵያ ትልቅ እገዛ እንዳደረገላቸውም ይናገራሉ እዚህ ውድድር መሳተፋችን ጥሩ ነው ማህበረሰቡ ግንዛቤ እንዲያደርግ ይረዳዋል ሁለተኛ ደግሞ ማህበረሰቡ ማስተላለፈው ያምሮስን ያለብን ወጣቶች እንደ ማንኛውም ሁሉንም ነገሮች መስራት ማድረግ እንችላለን ማለት ነው ስለዚህ ያምሮስን ያለባቸው ወጣቶች ይሽራሉ ማለት ይሰራሉ ሁሉም ነገር ላይ መሳተፍ ይችላሉ ማለት 1994 የተጀመረው ታላቁ ሩጫ በኢትዮጵያ ድምቀቱ ሳይደበዝዝ በርካታ ተሳታፊዎችን እያሳተፈ ዘንድሮ ለ23ኛ ጊዜ ተካሂዷል የሶፊ ታላቁ ሩጫ በኢትዮጵያ ለተወዳዳሪዎች የተለየ የደስታ ድባብን የሚፈጥሩና በየአመቱ የሚደረገው ከሌሎች አመታት በበለጠ የተሳታፊዎች ቁጥር ጨምሮ ታይቷል በውድድሩ ለበርካታ ጊዜ የተሳተፉ ተወዳዳሪዎችም በየአመቱ በተሳታፊ ታፊም በውድድር ድምቀትም ጨምሯል ይላሉ አክቹሊ መጀመሪያው ስሩት ያው የተለየ ስሜት ይኖርሃል በጣም ደስ የሚል ነበር ሁለተኛው ስ ደግሞ እንደዛ ሆኖ ሳለ ሶስተኛው ጋር በጣም ቆንጆ ሆኖ ሳለ ትንሽ ቀዝቀዝ ብሎብኛል ከመጀመሪያው ይልቅ እሱም ምን እንደሆነ ባላቀም ግን በጣም ደስ ይላል እንደዚህ ሆኖ ኢንቫይሮመንቱ ከስንት አንድ የምንሰባሰብበት ወይ ተፈጥሮ እንደዚህ ጀስት አንድ ሶሼብል የምንሆንበት ነገር ተፈጥሮ እንደዚህ አይተማታቆን ነገርም ከሰራም ከምንም አርፈ እንደዚህ ይሆን አንድ ላይ የምታሳልፈው ጊዜ ደስ ይላል ነው ማለት በጣም ደስ ብሎኛል አሪፍ ጊዜ ያሳለፈ ከጤና አንጻር ያው የሚታወቅ ነው የሳምባችን ሌሎች ኦርጋኖቻችን በደንብ እንዲሰሩ ያደርጋል ነው እንደገና ማህበራዊ ደግሞ ምንድነው ማንተዋወቅ ብዙ ሰዎች ነን ውድድሩ እስኪጀመር ድረስ እናወራለን አብረን ምን እንላለን ያምናውን ካምናው ጋር እናወዳድራለን የዘንድሮ አልሞቀም ያምናው ደና ነበር የዘንድሮ ቶሎ አልተጀመረም እናም የሚለው ነገር ስታወራ ከማትተዋወቅ ሰዎች ነን እሱን ይጨምራል ሌላም ነገር እናወራለን ያው በሩጫውም ላይ የሮጥክ ደግሞ ስትሄድ አንዱን ትደርስበታል አብረው ያወራት ይሄዳል ከዛ ጥለው ትሄዳል እንደዚህ እና ማህበራዊ መስተጋብር ይጨምራል አሪፍ ነገር ነው ሁሉም ነገር በፊት እየተሻሻለ እየተጠናከረ እየመጣ ነው ያለው ይሄ ነገር ወደፊት ባለማቀፍም በእንትን ደረጃ የሚያዝ ነገር ይሆናል እና አሪፍ ነገር ነው ያሳለፍነው ነገር ፖሊዮን በጋራ እናጥፋ በሚል መሪ ሐሳብ በተካሄደው የዘንድሮ የሶፊ ታላቁ ሩጫ በኢትዮጵያ ውድድር ከተለያዩ አገራት የመጡ ዜጎችም በውድድሩ ተሳታፊ ሆነዋል እንደዚህ መሰል ውድድሮች በአመት አንዴ ብቻ ጊዜ መካሄድ እንደሌለበት የሚገልጹም ተወዳዳሪዎችም አሉ አሁን ያለው ቁጥር የበለጠ መጨመር የሚችለው በአመት ሁለት ጊዜ ጎል ቁጥሩ ጥሩ ነው የቁጥሩ መብዛት ጥሩ ነው እኔ ዘንድሮ እንደውም በጣም ዲፈረንጆችን አይቻለሁ የውጭ ዜጎችን ለምን በየአመቱ የሚመጣ አመት መጥቼ እዚህ ካፈላለሁ ይላል ልክ አሁን ጥምቀት በዓል ሌሎችን በዓሎችን እንደሚመጡት ሁሉ እንደዚሁ ብዙ ሰው ወደ ሀገራችን የሚመጣበት መንገድ አለ ግን መወሰን የለበትም ውድድሩ በጣም አሪፍ ነው እኔ ረጅም ጊዜ ኤሊት ከሚባሉት ረጅም ጊዜ ሯጭ ነኝ እና በብዙ እንትኑ ሜምበር ነኝ እና ብዙ ጥቅሞች አሉት በተለይ ጤና ሰው ጤና ለማግኘት ስፖርት መታቀፍ ይሄ ዱብ ደግሞ በነፃ በቃ ራሳችንን ዘና እናረግበት በሶፊ ታላቁ ሩጫ በኢትዮጵያ በተካሄደው ውድድር በወንዶች ቢኒያም ማሪ ቀዳሚ ሆኖ ሲያጠናቅቅ በግሌ ተወዳደረው ዘነባ አየለ ሁለተኛው ነው አጠናቋል ከኮዬ ፈጬ ክለብ የመጣው ጅራታ ሌሊሳ ሶስተኛው ነው አጠናቋል በሴቶች መልክናት ውዱ ስታሸንፍ መገርቱ አለሙ ሁለተኛው ነው አጠናቃለች ተኬኒ አማረ ሶስተኛን ደረጃ በመያዝም ጨርሳለች በዘንድሮ ውድድር ከ45000 በላይ ተሳታፊዎች ተሳትፎበታል